አንዳንድ ጊዜ አይታወቅብንም አይደረስብንም ብለው በሚስጥር የሰሩት ወንጀል ከህብረተሰቡ በተገኘ መረጃ ፖሊስ ደርስበትና ይፋ ሲያደርገው ከፖሊስ የመርመራ ጥበብ ባለፈ ወንጀል ፈጻሚዎቹ ምስጥሩን ለማፈን የፈጠሩት ዘዴ በእጅጉ አስገራሚ ይሆናል። ጎንደር ውስጥ የልጆቹ እናት ገሎ በሰው የተገደለች ለማስመሰል በርካታ ውስብስብ ዘዴዎችን የተጠቀመው አባወራ ፖሊስና ህብረተሰቡ በጋራ ባደረጉት የተቀናጀ ጥረት በቁጥጥር ስር ውሎ የፍርድ ውሳኔ አግኝቷል። ቀጣዩ ዝግጅታችን ይህንኑ ይመለከታል። ዝም ባለው የሌሊት ድግድግ ጽልመት ውስጥ ድንገት የተሰማው የቶክስ ሩምታ በጎንደር ዙሪያ ወረዳ ርዕሰ ከተማ የሆነችውን የማክሰኝት ከተማን ያናውጣታል። ለከተማይቱ ነዋሪዎች እንግዳ የሆነውና በተደጋጋሚ የተሰማው የቶክስ ጩኸት ከየትና በምን ምክንያት እንደሆነ የታወቀ ነገር አልነበረም። ወዲያው ጸጥታ ነገሰም። ከደቂቃዎች በኋላም በከተማው የሚገኘ የፖሊስ ጽሕፈት ቤት ስልክ አቃጨለም። አቤት ምን እንርዳው ለሚለው የፖሊስ ጥያቄ የድረሱልኝ ጩኸት ነበር በቅጽበት የተላለፈው። ታሪኩ እንዲህ ነው። ጎንደር ከተማ በ40 ኪሎ ሜትር ርቀት ላይ በምትገኘው ማክሰኝት ከተማ መጋቢት 10 ቀን 2005 ዓ.ም ተመረተ ለሊት ላይ ለከተማይቱ ነዋሪዎች እንግዳ የሆነ ነገር ነበር የተከሰተው። ጊዜው ውድቅ ትለሊት ስለነበር የህዝብን ሰላም ውሎ ሰላም ማደር ለማረጋገጥ አደራ ተረክቦ ከሚንቀሳቀሰው የጸጥታው ኃይሉ በስተቀር በከተማይቱ አንዳችም እንቅስቃሴ አይስተዋልም። እንደ ወትሮው ዝም ባለው ለሊት ጸጥ ያለ ሰላምና ጸጥታ ነክሶ ነበር ሌቱ የተጋመሰው። የኋላ ኋላ የተሰማው የቶክስ ጩኸት ግን የሰከነውን ውድቅት ለሊት ለደቂቃዎች ወደ ድንጋጤና ግርግር ይለውጣል። የቶክስ ሩምታውን ተከትሎ ፖሊስ ጽሕፈት ቤት ያቃጨለው የስልክ ጥሪ በተቆራረጠ ድምጽ ይድረሱልኝ ተማጽኖ ነበርና ደቂቃዎች ሳይባክኑ ፖሊስ ጩኸት ወደ ተሰማበትና እርዳታ ወደ ተጠየቀበት ስፍራ ይደርሳል። ይሄኔ ጥቃት እየተፈጸመብኝ ነው ድረሱልኝ ሲል የተማጸነው ግለሰብ ፖሊሶቹ ዘንድ በመቅረብ በጥይት የተደበደበውን የቤቱን ዙሪያ ገባ በማሳየት የፖሊሶቹን እርዳታ ይጠይቃል። በርግጥም የቤቱ መግቢያና የቤቱ ንብረት በጥይት መደብደቡን ፖሊስ ይመለከታል። ሁኔታውን ለማጣራት ፖሊስ ወደ ቤቱ ይዘልቃል። በዚህ ጊዜ በሳሎኑ ክፍል ውስጥ የተኛ ሰው መኖሩን የተመለከተው ፖሊስ ሁኔታውን ሲያጠና ጭንቅላቷ በደም ታጥቦ ሕይወቷ ያለፈ ግለሰብ ይመለከታል። በኔና በባለቤቴ በተፈጸመብን የጥይት ውርጅብኝ ሕይወቷ አልፏል። ለዚህም ተጠርጣሪው የባለቤቴ የቀድሞ ባል ነው በሚል የሟች ባለቤት እሪታውን ያቀልጧል። ፖሊስም የሟችን አስክሬን አንስቶ ወደ ሆስፒታል በመውሰድ ለወንጀል ምርመራው ይረዳኛል ያለውን ማስረጃ በማሰባሰብና ተጠርጣሪዎቹን በመያዝ ምርመራውን ይጀምራል። ከሌሊቱ 8 ሰዓት አካባቢ ይሆናል የስልክ ጥሪ ደረሰን። የስልክ ጥሪው የሚለው አቶ አምባቾ ትዛዙ የተባሉት ቤቴ በጥይት እየተደበደበ ነውና ድረሱልኝ የሚል የስልክ ጥሪ ነበር። ከቦታው ድረስ ተረኛ መኮንና ተረኛ መርማሪ ልከን ቦታው ድረስ ስንደርስ ያው ሰውየው በሩን ከፈተልን። በሩን ከፈተልን ስንገባ የጥይት ተተኩሶብኛል፣ ቴሌቪዥን፣ ፍሎረሰንት መብራት ሁሉ በጥይት ተመትቷል እያለ ያሳየን ጀመረ። ዛ በኋላ እነዚህን እያየን እንዳለን ባለቤቱ የት እንደተኛች ስንጠይቀው እዚህ ተኝታለች የሚል ነገር አሳየን። መጨረሻ ላይ ወደ ወለሉ ባትሪ ስናበራ የሱ ባለቤት ወይዘሮ ባንቻ ወቀ ከተኛችበት አልጋ ስር ደም እየፈሰሰ አገኘነ። ይሄ ደም የምንድነው ብለን መጨረሻ ላይ ያው እሷ በብርድ ልብስ ተሸፍናለች ገልጠን ስናይ ጭንቅላቷ በጣም ተመትቷል፣ ተፈርክሷል። ይሄ ምንድነው ስንል ነው የተተኮሰው ጥይት ታዲያ እሷን ነው መትቷት ያለ፣ ስለዚህ እኔን ይፈልጉኝ የነበሩ ሰዎች ነው ጥቃት አድርሰው ሄዱ የሚል ጥቆማ ሰጠን። ከዛ በኋላ እርሳሶችን ከውስጥ አገኘነ፣ ቀለሆችን ከበራፍ ላይ ወደ 3 ቀለሆች አገኘነ። ይህን መሰረት አድርገን አስከሬን ምርመራ እንዲደረግ ነው የወሰነው። አስከሬን ምርመራ ተደረገ፣ ወደ ሆስፒታል ተላከች። የአስከሬን ምርመራው ከወጣ በኋላ እነማንን ተጠረጠራለህ የሚል ነገር እሱን ጠየቅነው። ቀደም የልጅ አባቷ የነበሩትን ሰዎች እንደሚጠረጥር ነገረን። እንግዲህ እኔ ማች ጋር የነበረኝ ከወይዘሮ ባንቻ ወገ ጋር ያው 9 አመት ኑሬ ያለሁ 2 ወንድ ልጆችን ወልጃለሁ። ከዛም በኋላ ያለ መግባባት ያው እኔ ወጥቼ እጃለሁ። ወጥቼ እንደርኩ ያው በ8 ወር ይመስለኛል
ሞተ የተባለ ሪያል ኩስማታ ተጠርጣሪን ህታ ሰርተባልኩ ተበድ ያለው መንግስት መፍቴ እስጠይ በሚል አቤት ያለው ግለሰብ የባለቤቱን ግባ ተመረት ፈጽሞ እንደ ሀገሩ ባህልና ወግ ሀዘን ተቀምጧል ፖሊስም ለመርመራው የሚረዳው መረጃና ማስረጃ በማሰባሰብ ላይ ነው የዋለ ሲያድርግን ሁኔታው መልኩን መቀየር ይጀምራል ለሀዘን የተቀመጠው ያካባቢው ኗሪ ባል በመዋች ላይ ግድያውን ፈጽሞ ሊሆን እንደሚችል የሚያሳዩ ጉሩምሩምታዎችን ያሰማል ፖሊስም የሚሰነዘሩ ጥርጣሬዎችን ለማጣራትና ሁኔታውን ለማረጋጋት የምርመራ ስልቱን በስፋት ያጠናክራል ትልቁ ነገር ህዝባችን ነው ህዝባችን ደግሞ የወንጀል ድርጊቱ አፈጻጸሙ ስብስብ ከመሆኑ አንፃር በጣም ድጋፍ አድርጎልናል መረጃዎችን በመስጠት አቅጣጫዎችን በማሳየት በውጭ ያሉ ለጀሮ ለፖሊስ ጆሮ ዳባ ለብሰው የሆኑ ወጎችንም ጭምር በማምጣት ባስቴት መስጫ ሳጥናችን ጥሩ ጥሩ የሆኑ ማስረጃዎችን በዚህ አግባብ ተይዱበት ይያለ ማህበረሰቡ በመደገፉ ውጤቱን ያማረበት ሁኔታዎች ነው ያሉ በርግጥም ያካባቢው ነዋሪዎች ተበደልኩ ባይ ግለሰብ ባለቤቱ ላይ ግድያውን ፈጽሞ ሊሆን እንደሚችል የሰነዘሩት ጥቆማ የፖሊስን የምርመራ ሂደት አቀላጠፈውና ፖሊስ የትኩረት አቅጣጫውን በግለሰቡ ላይ አደረጋል ያደር ይተበቅ የነበረው ነታ እውነት ሆነና ባላስቀድሞ ባቀናበረው ስልት ባለቤቱን ጭካኔ በተመላበት ሁኔታ መግደሉ ይረጋገጣል መርማሪዎቻችን ቀንቀን እየሰሩ ማታ ላይ ስራውን እየገመገመን ድርጊቱ ሊፈጸም ይችሉ ወይም ደግሞ ከድርጊቱ ጋር ጭብጡ ጉዳይ የትኛው ነው የሚለውን ነገር በማስረጃ ስረግፎ ለሚመለከተው ህግ አካል ለማቅረብ ብዙ ረብረብ አድርገናል ኬዙ ሙስፍስብ ከመሆኑ አንፃር ከአቃቤ ህግ ጋር በጋራ አድርጎ በቡድን የሚጣራበትም ሁኔታ ፈጥረን ከዞንም ከዞን አቃቤ ክፍተ መምሪያና ከዞን ፖሊስ መምሪያ ጋር በተያያዘ የወንጀል ምርመራ ስራ ሂደት አግዘው ጉዳዩን በጋራ እነሱም እየደገፉን ጉዳዩን በጋራ ያጣራንበትና መጨረሻ ላይ ተፈጸመ የተባለው ድርጊቱን ፈጽመውታል የተባሉ በሁለት በኩል ያዝናቸው ወገኖች መሃል ላይ በራሷ በግለሰቧ በወይዘሮ ቫንቺ አወቀ ባለቤት በሆነው በ አምባቸው ተዛዙ ድርጊቱ ሊፈጸሙን ሊያስችል የሚችል መረጃዎችን አገኘ ፖሊስ እንደገለጸው ግለሰቡ ከመዋች ጋር የሁለት አመት ትውውቅ እንደነበራቸውና የ80 ጋብቻ ከፈጸሙ ወራቶችን አስቆጥረዋል ሟች ከቀድሞ ባለቤቷ ሁለት ልጆችን አፍርታ ባለመግባባት መለያየታቸውንና የኋላ ኋላ ገዳያ ከሆነው ግለሰብ ጋር ትዳር መመስረታቸውን የምርመራ መዝገቡ ያስረዳው አብረው በቆዩበት የትዳር ጊዜ በመሐከላቸው አለመግባባት እንደነበር ያስረዳው ፖሊስ ተከሳሹ መፍትሄ ያለውን ወንጀል ሲፈጽም አስቦበትና አቅዶ መሆኑ ነው የተገለጸው ሟች ጧት በማለዳ ጸበል ሄዳለው ስላለችው ከልጇ ጋር ሳሎን እንድትተኛ ካደረጋት በኋላ ለሊት በእንቅልፍ ላይ እንዳለች እንቅላቷን በገጀራ መጥቶ ከገደላት በኋላ ቤቱ ከውጭ በጥይት እንደተደበደበ አድርጎ ፖሊስ በመጥራት ጥቃት ተፈጸመብኝ ሲል ማመልከቱ የግለሰቡን አደገኛነት የሚያሳይ ነው በማለት ነበር በርካቶች የገለጹት በለቅሶ ላይ ቢሆን በጣም አዘንተኛ መስሎ በጣም ይያዘነ ወይዮ ይያለ በጣም ተመስጦ ይያዘነ የነበር ስለሆነ እሱ ከወንጀሉ ነጻ መስሎ ሌሎችን ላይ ወንጀል ፈጽመዋል ለማለት ፖሊስን ለማደናገር በብዙ ነገር ሂዷል እስከውሳኔው ድረስ ቢሆንም እኔ ወንጀሉን አልፈጸምኩም ወንጀሉን የፈጸሙ ቀደም ነበር የልጅ አባታ ነው በሚል የፍትህ አካላትና የፖሊስን አካል ያደናገረ ቆይቷል ወቅቱናቷ ከጎኗ እንደተኛች በእንጀራ አባቷ ጭንቅላቷን በጭካኔ ተመታ ህይወቷ ሲያልፍ የተመለከተችው የ12 አመቷ ታዳጊ በድንጋጤ ራሷን ስታ ከቆየች ከቀናት በኋላ ነበር ሁኔታውን ለፖሊስ ያስረዳችው እሷ አስባይን በረ ጸበለርነኝ ብላ ዛሬ ለብቻዬንም ተኛለች ከዛ ልክ እንትን አልጋውን ማታስመጣላት ከዛ በበሩ በዛኛው ግጥል ተነጥፍት አይ በዚህ ግጥ ነው ብሎ ወደ በሩ አስጠጋው ከዛም በኋላ ልክ ከተኛና 5 ሰዓት ላይ ሲደርስ ገጀራው ይዞ ከመኝታው ቆሞ ማለት ነው ከዛ ልክ ትግስት ለስቀሰቀሰኝ ዘወር ስል ሰይጣኑ እንጂ መስለኝ እሷን መስለኝ ከዛ ልክ መጦ ሲጥልባት እሱ እንደሆነ አወቅ በጣም ታግሏለች እሷን ግን ልትተርፍ አልቻለች ጥሎባታል እኔም ወይ እንዳልኩ ድብቅ ካምስላለብኝ
በዛው ታኛ በጣም ድንግጫል ጧት ስነሳል ምንም ነው እንጂ የሞት ያልመሰለኝ ከዛም እኔ ደሞ ሙታም ስመጣል መሰለኝ ደናው ነው ስመጣል መሰለኝ ምረዳኝ ለልጆቹ ለተቀልማሚዬ ነው ጫታም እንደነው ይያሉኝ አዲስ አበባ ደልስ ተመጣለች ይያልኳችሁ ለሊትም ይባባሉ ማሚዬ ነው ጫት አምንታ ነው ይያሉ ይባባሉ በገዛ ቤቷ ለኔም የተዳራጋር ለልጆቼም ጥሩ አባት ሆነኛል በሚል ምነቷን ሰጣ ባገባቼ ተዳራጋሯ ጭካኔ ተሞላበት ግድያ ህይወቱ ያለፈው ሟች የሶስ ልጆች እናትና ነፍሰ ጡር ነበረች የምርመራ መዝገቡን ሲያጣራ የቆየው የሰሜን ጎንደር ዞን ከፍተኛው ፍርድ ቤትም ሆም ብሎ ወንጀል ለመፈጸም በማሰብና በማቀድ ባለቤቱንና የሶስ ልጆች እናት የሆነችውን ሟች ጭካኔ በተሞላበት ሁኔታ ገሏል ያለውን ተከሳሽ ለጥፋቱ ተመጣጣኝ ያለውን ቅጣት ወስኖበታል ወንጀል ህግ ቁጥር 31 ሃና 39 1 ሃ መሰረት ያደገኝነቱን ሁኔታ በመመልከት ከመመሪያው ወጣ በማለት ተከሳሹ አምባቸው ተዛዙ ተገኘ እጁን ለፖሊስ ከሰጠበት ቀን ጀምሮ በሚታሰብ የድሜ ልክ ጽኑ እስራት እንዲቀጣ በማለት ወንጀለኛ መቅጫ ስነ ስርዓት 149 ውሳኔ መሰረት በሙሉ ድምጽ የቅጣቱ ውሳኔ ሰጠናል ቅድሚያ ህዝቡ ሊመሰገን ይገባዋል ህዝቡ ማንንም ሳይፈራ ችግሩን በተገቢው መንገድ በመግለጽ እና ፖሊስ የፍትህ አካላት እንዲረዱ እንዲገነዘቡ በማድረግ ወክለ ተሰራው ስራ ይሄ ዝርሻ ታላቅ ነበር ማክሰኝት ህዝብ ይጎንደር ዘያር ይታወቃል ቀድሞ ችግር ከመድረሱ በፊት አስቀድሞ ለፖሊስ የፍትህ አካል መጠቆም ይታወቃል ይሄ ድርጊቱ ከተፈጸመ በኋላ ሳያስቡት ለተደረገ ብቻ ድርጊቱ ከተፈጸመ በኋላ የተደረገው እንቅስቃሴ ጥሩ ነው ብሎ መውሰድ ይቻላል ፖሊስም ሌሎች የፍትህ አካላትም ይህን ጉዳይ በተመለከተ ኃላፊነታቸውን ተወጥተዋል እነተም የህዝብ ኃላፊነት ስሜት የሚሰማው ፖሊስ የፍትህ አካል እንዳለ የተገዘነበት ጊዜ ነበር ፖሊስን በተለይ አመሰግናለሁ በተለይ አመሰግናለሁ ታሰርኩ የሚል በመጀመሪያ ቢኖርኝም ግን ፖሊስ ያሰረኝ እውነታው ለኔም ደህንነት ነው እውነታውን ለማውጣት ነው እውነታው ሲወጣ ግን ነጣ ዋስ ምናምን ታልባል ተለቀቁ ህታችን ባትገኝም ግብ ላይ በመድረሱ ተጠርጣሪው አካል ወነተኛውን ነገር አግንቶ ውሳኔ በመሰጠቱ በጣም ነው ረክቻለሁ በራሴ በኩል የማክሰኝትን ህዝብ በየስብሰባውም ይሄ ነገር በማይመለከተው ስብሰባም በቃ ስለሱ ያያነሱ ውሳኔው እንዴት ነው ምናምን ይያሉ ከዚህ ድረስ ላደረሱን በጣም አመሰግናለሁ የፖሊስ አባልም መርማሪ ፖሊሶችም እንደዚህ ቀን ተለይ ሰርተው ከዚህ ላደረሱት የዞኑ አቃቢ ህጎችንም በጣም አድርጌ አመሰግናቸዋለሁ በጣም ብድሬን ነው የመለሱተኝ ደሜን ነው የመለሱተኝ እውነትም ፍትህ አለ ከዚህ በኋላ ምንም ነገር ሊመጣብን አይችልም የሚላስተሳሰብ አለ በተረፈ ይህን ድርጊትን ፈጽማለ ብለው ለሚያስቡ ሰዎችም አስተማሪ ነው ትልቁ ነገር ይሄ ነው ሰዎች ሊሆን ድርጊት ፈጽመው ወይ ወንጀል ፈጽመው ተደብቀው እንዲያይቀሩ የሚያደርግ አካር ስለሆነ ይህን ድርጊት ለሚያስቡ ለሚያቀርባው ሰዎችም ትምህርት ነው አርፈው እንዲቀመጡ ሁሉም ሰው ሲበደል ወደ ህግ ዶ በህግ ብቻ ጥቅሙን እንዲያስከብር የሚያደርግ ስራ ስለሆነ ጥሩ አሪያ የሚሆን ትምህርት ነው የሚሆነው የተወሰደው ምርጫ በጣም ደስ የሚል ህብረተሰቡን ያረካ ነው ብዬ ነው የገመትኩት እኛም ደስ ብሎናል ህብረተሰቡም ከኛ ጋር ያለው ነገር ጥሩ ነው እንግዲህ በትዳር መካከል የሚፈጠርን አለመግባባት በመቻቻልና በውይይት መፍታት ሲቻል አሳዛኝ በሆነ ውጤት እንዲቋጭ ማድረጉ በልጆች በቤተሰብና በማህበረሰብ ላይ የሚያሳድረውን አሉታዊ ተጽዕኖ ልብ ይበሉት እርሶስ ሰዎች ከዚህ ምን ሊማሩ ይገባል ይላሉ።